የታላቁ የኢትዮጵያ ህዳሴ ግድብ ዲዛይን የተሰራው 16 ኃይል ማመንጫ ተርባይኖች እንዲኖሩ ታስቦ ቢሆንም በአዋጭነት ጥናት መሰረት ወደ 13 ዝቅ ተደርጓል። አሁን ላይ የ13ቱም የብረታ ብረት ስራ በሁለት የውጭ ኮንትራክተሮች እየተከናወነ ነው። በተለይም በ2013 ዓመተ ምህረት መጨረሻ ላይ ኃይል ይሰጣሉ ተብለው የታሰቡት ሁለት ኃይል ማመንጫ ተርባይኖች የብረታ ብረት ስራው በፍጥነት እየተከናወነ መሆኑን የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ይናገራሉ። ሁለቱ ኃይል ማመንጫ ጋር የሚገናኘው አንደኛው የብረታ ብረት ስራዎቹ ናቸው፣ ወይም የኤችኤስኤስ ስራዎች፣ ሃይድሮሊክ ስቲል ስትራክቸር ስራዎች የምንላቸው ነው። እንዳያችሁት ያው ግድቡ ውስጥ የሚተከለው ተተክሏል። ሌላው ከኃይል ማመንጫው ጋር የሚያገናኘው ስራ እየተሰራ ነው። በሌላ አንጻር ደግሞ ኤሌክትሮሜካኒካሉን ስራ የሚተክለው የተርባይኑን ለማሽከርከር የሚረዳ ውሃውን ወደ ተርባይን አቅጣጫ የሚወስድ ስፓይራል ኬዝ የምንለው እሱም አሁን ተጠናቆ በከፍተኛ ኃይል ታምቆ ሙከራ ከተደረገ በኋላ የሲቪል ኮንትራክተሩ ስራውን ይጀምራል። ቀጣይ የሁለት የኃይል ማመንጫ ተርባይን ስራዎች የሲቪል ኮንክሪትና የተርባይንና የጄኔተር ስራዎች እንደሚከናወኑ የጠቀሱት ኢንጂነር ክፍሌ ሆሮ በ2013 መጨረሻ ላይ ኃይል ማመንጨት እቅዱ እንዲሳካ የተሰራ መሆኑንም አንስተዋል። የጄኔሬተር የተርባይን ተከላዎች በተለይ ኮንክሪቱ ካለቀ በኋላ ተርባይኑም ጄኔሬተሩም እዛ ላይ በቦታቸው መሆን ስላለባቸው ኢሬክሽን ቤ የምንለው ወይንም ተክላውን የሚያካሂዱበት ቦታ ተሰርቷል። እሱ ላይ በቅርብ ስራው ይጀመራል። ስለዚህ አሁን ባለው ሂደት በ2013 ሁለቱን የኃይል ማመንጫ ዩኒቶች ተጠቅመን ኃይል እናመነጫለን የሚል እቅድ አለን። እቅዱም እንደሚሳካ ተስፋ እናደርጋለን። ከታላቁ የኢትዮጵያ ህዳሴ ግድብ የሲቪልና የብረታ ብረት ስራዎች ጎን ለጎን ሁለት የኃይል መቀበያ ቤት ግንባታ በአባይ ወንዝ በቀኝና በግራ ክፍል እየተከናወነ መሆኑን የፕሮጀክቱ ምክትል ስራ አስኪያጅ አቶ በላቸው ካሳ ይገልጻሉ። በቀኝ ክፍል በኩል ያሉት 7 ዩኒቶቹን ይይዛል፣ ከዩኒት 4 እስከ 10። በግራ ክንፍ በኩል ደግሞ ከዩኒት 11 እስከ 16 እነኚህን የያዘ ነው። የዚህ የሲቪል ስራው እንቅስቃሴ በግራ ክንፍ በኩል ያለው ወደ 81% እና ከዛ በላይ ፕሮግረስ አድርጓል። በግራ ክንፍ በኩል ያለውም ከ68% በላይ ሄዷል። ይሄ የኢንተርፌስም ችግር ስለሌለበት ማለት ከሌሎች ኮንትራክተሮች ጋር የሚያገናኘውም ነገር ስለሌለ በሙሉ አቅሙ ሲቪል ኮንትራክተሩ ስራውን እያፋጠነ ነው ያለው። የኃይል ማመንጫዎቹ የብረታ ብረትና የኤሌክትሮ መካኒካል ስራ መከናወናቸው ከዚህ ቀደም ባለበት ቆሞ የነበረው የሲቪል ስራው ስራ እንዲጀምር እንዳደረገውም ኃላፊዎቹ አንስተዋል።